ሰላም ሰላም፣ እንዴት ናችሁ? በዛሬው ቪዲዮ የማሳያችሁ ምንድን ነው፣ በኦንላይን መማር የምትችሏቸው ነገሮች ይኖራሉ በተለያየ ርዕስ ዙሪያ። እነዚህ በተለያየ ርዕስ ዙሪያ ልትማሩ የምትችሉባቸው ዌብሳይቶች ደግሞ ብዙ ዌብሳይት አለ። ከነዛ ውስጥ ግን ሞር በጣም ሪሊያብል የሆኑ በብዙ ድርጅቶች ዘንድ ተቀባይነት ያላቸው ሰርቲፊኬታቸውን ቢሆን እስከ ዲግሪ እስከ ማስተርስ ያስተምራሉ እና ከነፃ እስከ ትንሽ ክፍያ ነው ኮርሶች የሚሰጡት። ምን ምን ይመስላል የሚለውን በአራት ፓርት ከፍዬ አሳያችኋለሁ። ተከታተሉኝ። አራት ዌብሳይት ነው የማሳያችሁ። እነሱም ኮርሴራ፣ ኢዲኤክስ፣ ሊንክደን ለርኒንግ እና ዩደሚ የሚባሉ ዌብሳይቶችን አሳያችኋለሁ ማለት ነው። መጀመሪያ ከኮርሴራ ጀምራለሁ። ኮርሴራ የመጀመሪያው ፓርት ይሆናል። ከዛ ኢዲኤክስ፣ ከዛ ሊንክደን ለርኒንግ፣ ከዛ ዩደሚ ይሆናል ማለት ነው። ተከታተሉ። ፓርት ቱ ወይም ሁለተኛው ክፍል ደግሞ ስለ ኢዲኤክስ ዶት ኦርግ ነው ማወራችሁ ማለት ነው። ቅድም በሌላ በዛኛው በመጀመሪያው ቪዲዮ በፓርት ዋን በመጀመሪያው ቪዲዮ ምንድን ነው ያወራሁት ስለ ኮርሴራ ዲቴል የሆነ ነገር ለማውራት ሞክሬያለሁ። ሁለተኛው ደግሞ በጣም ጥሩ ዌብሳይት የሚባለው ኢዲኤክስ ነው እና እሱም እንዳይመስል አሳያችኋለሁ ማለት ነው። ተከታተሉ። ኢዲኤክስ ዶት ኦርግ የሚዘጋጀው በሃርቫርድ እና በኤምአይቲ ትብብር ነው። ሃርቫርድ እና ኤምአይቲ ማለት በአሜሪካ ነገር አንደኛና ሁለተኛ ምናልባትም በዓለም አንድ ሁለት ሶስት ደረጃ የሚወጡ ዩኒቨርሲቲዎች ናቸው። በጣም ቶፕ የሚባሉት ዩኒቨርሲቲዎች ናቸው። በዚህ በኢዲኤክስ ውስጥ ያሉት ፕሮግራሞች ምን ይመስላሉ፣ እንዴት ነው ሳይን አፕ የምታደርጉት፣ ምን ምን የሚያስፈልጋችሁ የሚለውን ላሳያችሁ እሞክራለሁ። እዚህ ጋር እንደውም እንደ ሞቶ ወይም እንደ መፈክር ሬስትለስ ለርነርስ ቼንጅ ዘ ወርልድ የሚል እንትን አላቸው። ደስ ይላል፣ ደስ የሚል አፕሮች ነው። ስለዚህ ከ160 በላይ ዩኒቨርሲቲዎች ይሳተፉበታል። ኮርሴራ ወደ ከ200 በላይ ዩኒቨርሲቲ እና ካምፓኒዎች አሉበት ብያለሁ። በዚህ በኢዲኤክስ ውስጥ ያላቸው ካታጎሪ ኮምፒውተር ሳይንስ፣ ቢዝነስ፣ ዴታ ሳይንስ፣ ኢንጂነሪንግ እና ዲዛይን ነው። በኮምፒውተር ሳይንስ ስር የተለያዩ ኢንትሮዳክሽን ኮርሶች አሉ። እነዚህ ኮርስ የሚል ካያችሁ ፍሪ ናቸው። እንትኑን ሰርቲፊኬቱን ከፈለጋችሁ ምናልባት $90 አሉ የዚህ ነው ሰርቲፊኬቱን ከፈለጋችሁ። ካልፈለጋችሁ ግን በነፃ መማር ትችላላችሁ አዲስ እውቀት። ከዚያ ልክ ኮንፊደንስ ሲኖራችሁ ሰርቲፊኬት ያላቸውን ስፔሻላይዝድ የሆኑ ሰርቲፊኬት ፕሮግራሞችን መውሰድ ትችላላችሁ ማለት ነው። ሁለተኛው ካታጎሪ ደግሞ ቢዝነስ ነው። በቢዝነስ ስር ሊደርሺፕ፣ ፕሮጀክት ማናጅመንት፣ ኦፕሬሽን ማናጅመንት እነዚህ የመሳሰሉት አላቸው። በዴታ ሳይንስ ስር ፓይተን፣ ፕሮባቢሊቲ፣ ሳይንስ ኦፍ አንሰርቴንቲ ኤንድ ዴታ፣ ኤስኩኤል፣ ፋንዳሜንታልስ ኦፍ ቲኒ ኤምኤል እነዚህ ነገሮች አሉ ታይኒ ኤምኤል እነዚህ ነገሮች አሏቸው። ኢንጂነሪንግ ውስጥ ደግሞ ሶላር ኢነርጂ ኢንጂነሪንግ፣ ዳታ ሳይንስ ፎር ኮንስትራክሽን አርክቴክቸር ኤንድ አጃይል ፕሮሰስ ፕሮጀክት ኤንድ ፕሮግራም ኮንትሮልስ ብዙ አይነት ፕሮግራም አላቸው ማለት ነው። ዲዛይን በዲዛይን ስር የአርክቴክቸራል ኢማጂኔሽን፣ ፕሮዳክት ማናጅመንት ፈንዳሜንታልስ፣ ዲዛይን ቲንኪንግ ኤንድ ፈንዳሜንታልስ፣ ኢንስትራክሽናል ዲዛይን ኤንድ ቴክኖሎጂ የመሳሰሉት። ብዙ ኮርስ ማየት ከፈለጋችሁ እዚህ ውስጥ ምን ምን አለ ለማለት ኤክስፕሎር ሞር ዲዛይን ኮርስ። ኢንጂነሪንግ ከሆነ እዚህ ጋር ስትገቡ ኤክስፕሎር ሞር ኢንጂነሪንግ ኮርስ። ዴታ ሳይንስም ሲሆን እንደዚሁ ኤክስፕሎር ማድረግ ትችላላችሁ። በዲቴል እዚህ ጋር ስለ ካምፓኒው ስለሚሰጧቸው ኮርሶች ምን አይነት ላንጉጅ እንደሚጠቀሙ ያሉት ላንጉጆች እንግሊሽ ብቻ ሳይሆን ቻይኒዝ አለ፣ ጃፓኒዝ አለ፣ ኢታሊ አለ፣ ሳይን ላንጉጅ አላቸው፣ ስፓኒሽ አላቸው፣ ራይቲንግ አላቸው፣ እንግሊሽ አዘ ሰከንድ ላንጉጅ፣ ግራመር እነዚህ ሁሉ አሏቸው። በላንጉጅ ስር ማለት ነው። በኮምፒውተር ሳይንስ ስር የክላውድ ሰርቪስ አላቸው፣ አዙር፣ የማይክሮሶፍት ብሎክቼን፣ ሲ ፕሮግራሚንግ፣ ዴቮፕስ፣ ጄንጎ፣ ፉል ስታክ ዴቨሎፕመንት፣ ዌብ ዴቨሎፕመንት፣ ኤችቲኤምኤል፣ ጃቫ፣ ጃቫስክሪፕት ብዙ አይነት ነገር አላቸው። ስለዚህ እዚህ ብዙ ነገር መማር ትችላላችሁ። በዳታ ሳይንስ ስርም በጣም ብዙ እዚህ ጋር ሊስት እንደምታዩት እዚህ ጋር ከአርቲፊሻል ኢንቴሊጀንስ ጀምሮ ቅድም እዛኛው ቪዲዮ ላይ ኮርሴራ ላይ እንዳወራ ነው ዴታ አናሊሲስ፣ ዴታ ማይኒንግ፣ ማሽን ለርኒንግ ብዙ አላቸው እዚህ ጋር። የቢዝነስ ማናጅመንትም እንደዛው ብዙ አይነት ኮርስ አላቸው። ኢንጂነሪንግም ሂውማኒቲስም እንደዛው አላቸው ማለት ነው። ስለዚህ እዚህ ጋር ኢዲኤክስ እንዴት ነው ሳይንፕ የምታደርጉት? ኮርስ ስትፈልጉ የት ጋር ትሄዳላችሁ? ኮርስ ከፈለጋችሁ ኮርስ የሚለው እዚህ ጋር ጀስት ብሮዝ ስታረጉ ሆቨር ስታረጉ እዚህ ኮርስ የሚለው ጋር የምታገኙት የኮርስ ሊስቶችን ታገኛላችሁ በኢንተረስታችሁ።
የግድ ሰው ስለተማሩ መማር ሳይሆን ኢንትረስታችሁ ምንድን ነው? ልትወጡት የምትችሉትን ነገር ደግሞ መለየት አለባችሁ። ከጊዜም አንጻር ከጉልበታችሁ አንጻር ቀስ በቀስ እየተማራችሁ ስትሄዱ እውቀታችሁ እየጨመረ ሄድና በጣም ብዙ ነገር ኦፕን ነው የሚሆነው። ከዛ በኋላ ነገሮች ይቀርባችኋል። የጨለመባችሁ ነገር ሁሉ ኦፕን ነው የሚሆነው። ይህን እንዳትረሱ። ከዛ ፕሮግራምስና ዲግሪ ላይ ደግሞ ማይክሮ ባችለር የሚሉት ፕሮግራም አላቸው። ማይክሮ ማስተርስ የሚሉት ፕሮግራም አላቸው። ፕሮፌሽናል ሰርቲፊኬት አላቸው። ኤክስ ሲሪየስ የሚሉት ኦንሰርተን ቶፒክስ አላቸው። ኦንላይን ማስተር ፕሮግራም አላቸው። ይሄ ኮርሶቹ እነዚህ ዋጋቸው ከፍ ከፍ ያለ ነው የሚሆነው። እንደ ኮርስ ነፃ አይሆኑም፣ ወይ ሰርቲፊኬታቸው $90 ብቻ አይሆኑም፣ 700-800 ዶላር ምናምን ሊሆን ይችላል። አሁን ምላለሁ ኢትስ አፕ ቱ ዩ። ግን ነፃ ኮርሶችን በነፃ መማር ትችላላችሁ። ሰርቲፊኬቱ እዚህ ጋር ለጊዜው አያስፈልጋችሁም። እነዚህ ሰርቲፊኬቶች ምንም ፍሬሽ ከሆናችሁ የማታውቁ ከሆነ የምታውቁ ከሆነ ኢንቨስት የማድረግ አቅሙ ካላችሁ ትራይት ኢንቨስት ገንዘቡ ካላችሁ በራሳችሁ ላይ ነው ኢንቨስት የምታደርጉት። በፊውቸራችሁ ወደፊት የወደፊት ላይቭሊሁድ የወደፊት ህይወታችሁ የወደፊት እንጀራችሁ ጉሮሯችሁ ላይ ነው ኢንቨስት የምታደርጉት ማለት ነው። ከዛ ደግሞ ብዙ አይነት እንዳልኩት ብዙ ወደ 160 የሚሆኑ እና ከዛ በላይ ዩኒቨርሲቲዎች ይሳተፋሉ። ስለዚህ ሬጅስተር ለማድረግ ጀስት ሬጅስተር እዚህ ጋር ታደርጋላችሁ። ኢትስ ስትሬት ፎርዋርድ። ስማችሁን እዚህ ጋር ታስገባላችሁ። ከዛ ዩዘርኔም ደግሞ የመጀመሪያው ፉል ኔም ታስገባላችሁ። ዩዘርኔም አሁን ላከማርያም ብዬ የአባቴን ወይ የአያቴን ስም ተጠቅሜ ፉል ኔም ላይ ከዛ ላከማርያም ፐብሊካል የሚታይ ወይ ላከ ልለው ይችላሉ። በብዛት ፕሮፌሽናል ሆኖ እንደዚህ አይነት ነገር ዝም ብሎ ዊርድ የሆነ ነገር አታስገቡ። ይሄ ዚስ ኢዝ ፕሮፌሽናል ዌብሳይት። ፕሮፌሽናል ሆኑ። ከዛ ደግሞ ኢሜይል ላይ ፕሮፌሽናል የሆነ ኢሜል አስገቡ። ፕሮፌሽናል ኢሜል ሲባል እኔ ላከማርያም ሆኑ ስሜ ግሬት ላይሆን አት ጂሜል ዶት ኮም ምናምን ብዬ ከምጠቀም በስሜ ብጠቀም ሞር ኮንቪኒየንት አለው። ከሰዎች ጋር ኮሙኒኬት ስታደርጉ ያግዛችኋል። ሰዎች የሚገምቷችሁ ከኢሜይላችሁ ጀምሮ ነው፣ በሰለጠነው ዓለም ማለት ነው። ኢሜይላችሁ የምትጠቀሙት የኢሜይል የልጅ ስም አገጣጥሞ ምናምን ነው እንደዛ ትጠቀሙ። እኔ በፊት እንደዛ አጠቀም ነበር፣ የተለያየ ስም ማለት ነው። እንደዛ አይደለም። ኤግዛክትሊ ስማችሁን የሚድል ኔም ኢኒሻል የላስት ኔም ኢኒሻል አት ጂሜል ዶት ኮም ብላችሁ ክሬት ማድረግ ትችላላችሁ። በዛ መንገድ አድርጉ። ከዛ ፓስወርድ ክሬት ማድረግ ይጠበቅባችኋል። ፓስወርድ ክሬት አድርጉ። ከዛ ደግሞ ካንትሪ ኦፍ ኦሪጂን መስጠት አለባችሁ። እዚህ ጋር ካንትሪ ኦፍ ኦሪጂን ኢትዮጵያ ከሆናችሁ ኢትዮጵያ፣ ሳውዲ አረቢያ ከሆናችሁ ሳውዲ አረቢያ፣ ቻይና ከሆናችሁ ቻይና፣ ካናዳ ከሆናችሁ ካናዳ፣ አሜሪካ ከሆናችሁ አሜሪካ። ከዛ መጨረሻ ላይ እዚህ ጋ ኦፕሽናል ነው። እዚህ ጋ ክሊክ ማድረግ ያለባችሁ ኦፕሽናል ስለሆነ ተውት። ክሊክ ማድረግ አይጠበቅባችሁም። ክሬት አካውንት ክሬት ካደረጋችሁ በኋላ ከዛ ተመልሳችሁ ወደ ቅድሙ ፔጅ ሳይኒን ወይም ሎጊን ማድረግ ያለባችሁ እዚህ ጋ ማለት ነው። ሳይኒን ታደርጋላችሁ። ገብታችሁ የምትፈልጉትን ኮርስ መርጣችሁ ኢንሮል አድርጉ። በጣም አሪፍ ዌብሳይት ነው። ትረስት ሚ ትጠቀሙበታላችሁ። ስለዚህ ኢዲኤክስን ይመስላል። በድጋሚ ላከማርያም ነኝ። ሰብስክራይብ ሼር ማድረግ ላይክ ማድረግ እና ኮሜንት ማድረግ አትርሱ። ስለተከታተላችሁኝ ደግሞ በጣም ነው አመሰግነው ማለት ነው። በርቱ። የማይቻል ምንም ነገር የለም። ራሳችሁን ዝቅ አታድርጉ። ዝቅ የሚያደርጓችሁ ሰዎች ካሉ ደግሞ ከነዛ ሰዎች ራቁ። ምክንያቱም አይጠቅሟችሁም፣ ይጎዷችኋል። የበለጠ ጨለማ ውስጥ ነው የሚያስገቧችሁ።